የማህበራዊ መገናኛ ዘዴዎች ቅኝት 121ኛው የአድዋ ድል መታሰቢያ በዓል የፊታችን አሙስ የካቲት 23 ቀን 2009 ዓ.ም ምረት ይከበራል። የአድዋ ድል ኢትዮጵያውያን የኢጣሊያን ወራሪ ቅኝ ገዢ ጦርን አድዋ ላይ ድል ያደረጉበት ድንቅ የታሪክ ክስተት ነው። የአድዋ ድል የተመዘገበበት የካቲት ወር ግን የማህበራዊ መገናኛ ተጠቃሚዎችን እዚህና እዚያ ማላተም ከጀመረ ሰነባብቷል። ዳሰኗል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዳግም በአገሪቱ በተከሰቀሰው የውጭ አግራት ኗሪዎች ጥላቻ የጥቃት ስጋት አንዣቦባቸዋል። በሳውዲ አረቢያ የሚኖሩ በሺዎች የሚቆጠሩ ኢትዮጵያውያን በእስር ቤቶች እየማቀቁ እንደሚገኙ መሰማቱም ሌላ ያነጋገረ ጉዳይ ነው። ቃኝተናል። በማህበራዊ የመገናኛ ዘዴዎች የተነሱ ሌሎች ርዕሰ ጉዳዮችንም ተመልክተናል። አብራችሁን ቆዩም። የካቲት ወር በገባ ቁጥር ፌስቡክ እና ትዊተር የኢትዮጵያውያን መወዛገቢያ መሆን ከጀመሩ ሰነባብቷል። የአድዋ ድል በዓል ድምቀቱ በኢትዮጵያ ብቻ የሚወሰን ሳይሆን የጥቁር ህዝቦችም ኩራት ነው የሚሉ የማህበራዊ መገናኛ ዘዴዎች ተጠቃሚዎች አድዋን በኩራት ሲያወድሱ ይታያል። በብዙ ኢትዮጵያውያን ዘንድ አድዋ ሲነሳ የዳግማዊ አጼ ምኒልክና የእቴጌ ጣይቱ ገናና ስም አብሮ በክብር ይነሳል። በሌላ ወገን ደግሞ የዳግማዊ ምኒልክ ስም አይነሳብን የሚሉም አልታጡም። የካቲት ቱርክ አድዋ ድል ባሻገር በጀግኖች አርበኞች ሰማዕታት ቀን መታሰቢያነትም ይዘከራል። የህወሓት የምስረታ በዓልም በዚሁ በካቲት ወር ነው። ወደኋላ ሩቅ ከተኬደም ግብታዊው አብዮት በኢትዮጵያ የፈነዳው በካቲት ወር ነበር። የካቲት በኢትዮጵያውያን ዘንድ እንዲህ በተዛነቀ መልኩ ከመታየትም አልፎ ብዙዎችን ሲያነታርክም ይስተዋላል። አፈንዲ ሙተኬ የካቲት ወር ንትርክን በመታዘብ በፌስቡክ ገጹ ላይ እንዲህ ሲል ትችቱን አስፍሯል። የካቲት በመጣ ቁጥር ውዝግብ፣ አድዋ ይፋዊ የድል በዓል ነው። ከእርሱ በስተቀር በኢትዮጵያ ምድር በየካቲት ወር የሚከበር ሌላ በዓል የለም። ነገር ግን ፌስቡከኛው ማህበር የካቲትን መወዛገቢያ አድርጎታል። ከአድዋው ድል በላይ ውዝግቡ ነው የሚጦዘው። ዘይገርም ነገር ሲል ጽሑፉን አጠናቋል። የአድዋ ድልን አስመልክቶ ከቀረቡ አስደማሚ ምስሎች መካከል ሴትነት ድሮና ዘንድሮ በሚል ርዕስ አርበኞች ሴቶች ነፍጥ አንግቦ የሚታዩበት ምስል የሺሻ ዘንግ አፋቸው ላይ ሰክተው ጢሱን ከሚያንቧልሉ ዘመናዊ ሴቶች ጋር በተነጻጻሪነት መቅረቡ ይገኝበታል። ከአርበኞቹ ሴቶች ጋር የተያያዘው ጽሑፍ ክብር ለእናንተ ይሁን፣ እናንት ጀግና ኢትዮጵያውያን እናቶቻችን ይላል። ከሺሻ ማጊዎቹ ስር ደግሞ የዶሮ ማነቂያና የቺሽኒያ ነጻ አውጪ ግንባር አባላት በከፊል የሚል አጭር የጽሑፍ መግለጫ ይገኛል። ዘመድኩን በቀለ ነው በጽሑፍ የተደግፈው ምስል በፌስቡክ ገጹ ያቀረበው። በሳውዲ አረቢያ በስር ላይ ስለሚገኙ በሺዎች የሚቆጠሩ ኢትዮጵያውያን በተመለከተ በዶቼ ቬሌ የፌስቡክ ገጻችን ላይ መረጃና ጥቆማ እንድታደርሱን የሚጠይቅ ጽሑፍ አስፍረን ነበር። በርካታ አስተያየቶች ልካችሁልናል። የተወሰኑትን እናቀርባለን። በሙሐመድ እድሪስ አስተያየትን ጀምር። በአገራችን ያልተከበረን በሰው አገር ብንሰቃይ ምኑ ይገርማል? ብቻ ጊዜ ይፍታው የኢትዮጵያን ነገር ሲል አጭር መልእክቱን አስፍሯል። ብርቱካን ማሬ በበኩሏ እያንዳንዳችን ለመኖር ብለን የምንወስነው ውሳኔ ዋጋ ያስከፍለናል። ከመወሰናችን በፊት ማሰብ ግድ ይለናል። እግዚአብሔር ይርዳን፣ እኛ ለመወሰን ራሳችን እንወቅ ብላለች። ዮአታም ኢሳኮር ደግሞ ወገኖቼ፣ ከዚሁ ከሀገራችን ላይ ተስማምተንና ተግባብተን ብንኖር እኮ ይህ ሁሉ ነገር ባልተፈጠረ ነበር የሚል አስተያየት አስፍሯል። አያደርስ ብንል የሚቀል ይመስለኛል። አብዛኞቻችን የጻፍነው ወገንተኝነት ይመስላል። ዳሩ ግን ሁሉም ኢትዮጵያዊ እህቶችና ወንድሞች ለሁላችንም እህትና ወንድሞቻችን እስከሆኑ ድረስ ሁላችንም በምናምነው አምላክ ስም ብንጸልይ ይሻላል። ስቃዩን ለማወቅ ግድ መሰደድ ወይም መታሰር አይጠበቅብንም። አምላክ የታሰሩትን በምሕረቱ ይጎብኝልን፣ አሜን የሚለው መልእክት በራስ ተፈሪ የቀረበ ነው። ተስፋ ይሸቱ ደግሞ ቸሩ መድኃኔዓለም መፍትሄ አምጣላቸው፣ ነገር ግን ችግሩን መንግስት ጋር ብቻ ከማነጣጠር በዚህ ጉዳይ የኔ ድርሻ ምንድን ነው ማለት አለብን ሲል፣ ሳሚ ዑመር ደግሞ ለእንደዚህ አይነት ችግሮች ነበር ኤምባሲ ያስፈለገው እንጂማ በየሀገሩ ቴሌቶን አዘጋጅቶ ገንዘብ ለመሰብሰብ አይደለም ብሏል። አቡ አማር የተባለ አስተያየት ሰጪ ከኢትዮጵያ ኑሮ የሳውዲ አረቢያ እስር ቤት ይሻላል፣ ሁሉም ኑሮ ነው፣ ብዙ አትጨናነቅ ብሏል።
የኢትዮጵያውያኑ ስደተኞች ኑሮና ፍዳ በሳውዲ አረቢያ አበቃም። በማህበራዊ የመገናኛው ታሮች ወደ ደቡብ አፍሪካ የሚሰማውም ብዙዎችን ያስደነገጠ ነው። በደቡብ አፍሪካ ዳግም እንደተከሰከሰ በተነገረለት የውጭ ሀገራት ኗሪዎች ጥላቻ ኢትዮጵያውያን ጥቃት እንዳይደርስባቸው የሚያስጠነቅቁ ጽሑፎች በማህበራዊ የመገናኛው ታሮች ተሰራጭቷል። ደቡብ አፍሪካ የሚኖሩ ኢትዮጵያውያን በተለይ ትናንት አሙስና ዛሬ ነቅተው እንዲጠብቁ የሚያስጠነቅቁ ጽሑፎች ተሰራጭቷል። በደርባን በፖሊስ ኃይል እንዲሁም ጦር ሰራዊቱና ስደተኛን ለማጥቃት ባሰፈሰፉ ሰዎች መካከል ፍጥጫው ማየሉንም ተክሷል። አድማጮች የማህበራዊ መገናኛው ታሮች ቅኝት የተሰኘው ዝግጅታችን በዚሁ ይደመደማል። ማንተጋፍቶ ስለሽነኝ መልካም ጊዜ ጤና ይስጥልኝ።